አየልኝ አይደል? ይሄን ነጃ የሚባለች እስካሁን አልመጣ። ስልኩም ጠፍቷል። እኔ ስደውልለት ጠፍቷል። ምናልባት መንገድ ጀምሮ እንደው መንገድ ጀምሮ ሆነ አልስተል ከቤት ወጥቶ ይሆናል ማለት ነው። ከቤት እስካሁን አልወጣም እንዴ? አረ ይወጣል። ቅድም እኮ ስደውልለት ቤት ውስጥ ሰው እየጠበቅኩ ነው ስላለኝ ነው። ጭራሽ ቤቱ ሆኖ ደረስኩ እያለ የሚጮትብኝ? አረ ደርሶ ይሆናል። ከደረሰ ይታል። እኔ እንጃ። እና ሁን ይሄን ምን ትለዋል? ከዚች ልጅ ጋር በሱ ምክንያት ሶስት ሰው ነው ስራ የለቀቀው። ምናልባት የግልቅ ምን እንደው ተውካሚ ብዙ ጊዜ ነግሬያለሁ። ለማንም ወገንተኛቱ ጥፋቱን ልትሸፋፍንለት አትሞክር። አረ እኔ እየሸፋፈንኩ አይደለም። ምናልባት ብዬ እኮ ነው። አሁን ነጃ እንደዚህ በሰዓቱ ገብቶ በሰዓቱ ነው የሚወጣው? አዎ። ምን ማለት ነው? እኔ እንኳን ማቀው በዚህ ወር አንድ ሳምንት ሙሉ አሞኛል ብሎ ቀርቷል እኮ። ያው የነሱንም ፈርሙ ነው። ለምንድን ነው የሚፈርሙ? ፍቃድ ከሆነ ፍቃድ ተብሎ አይሞላም እንዴ? ከታመመ ቀሪያ ይያዝም ብዬ እኮ ነው ያስፈረምኩት። ያኪም መስረጃ አምጥቶላ አላመጣም። ነገር ግን ላንተ ነገር ያለው ብሎኛል። አንተ ለኔ እንገረኝ አይንገረኝ ምን አገባህ? ስራና ስራ ለኔ መተጠይቀኝ አንቢ ብሎ ይቆጣኛል። ለምንድን ነው የሚቆጣ? አንተ ትልቅ ሰው አይደለህ እንዴ? እዚህ ጋር ማንም ማንንም የሚመቆጣ ስልጣን የለው። ትልቅ ሰው እኮ ነው አንተ። እዚህ ጋር ስራን ብቻ ነው መስራት ያለብህ። ማንም ምንም ቢል ምንም አይመለከትም። ምን ነው ችግር አለ? ዛሬ ቀን ስንት ነው? 29። የ29ንም ያስፈርምከው ለምንድን ነው? ፈርሟል እንዴ? ቆይ ቆይ ደሞ የነጃ ፊርማ እንደዚህ ነው እንዴ?
ምን እየተካሄደ እንደሆነ ልትነግረኝ ትችላለህ? እኔ እኮ ጥፋተኛ አይደለሁም። እሱ ነው ፈርምልኝ አለ። ፈርምልኝ ቢልህስ እንዴት ትፈርምለታለህ? አንተን እኮ እዛ ቦታ ላይ ያስቀመጥኩ እሱን እንድትቆጣጠረው ነው። አልፈርምም ስላለኝ ካንተ ጋር እንዳትጣሉ ብዬ እኮ ነው እንደዚህ ያደረኩት። ብንጣላስ ምን አገባ? አንተ ዝም ብለህ ስራህን አትሰራም? እሱ በዚህ በኩል ያጭበረብራል፣ አንተ ትተባበረዋለህ። እየተባበርኩት አይደለም። ንገረኝ፣ ምን እያደረክለት ነው? አሁንስ በቃኝ። እኔ ከእሱ ጋር መታገል መጨቃጨቅ በጣም ሰልችቶኛል። አንተ ደግሞ አትረዳም። ምን ልረዳ? አንድ ነገር አድርግ ባልኩት ቁጥር አንተ አትታዘዝም ይለኛል። ነጋጠባ የአጎቴ ልጅ ድርጅት ነው እያለ ይፎክርብኛል። እውነትህን ነው? ሁሉም ሰራተኛ ላይ ነው እንደዚህ የሚያደርገው። ቀድመህ ለምን አልነገርከኝ? እኔማ ከዛሬ ነገ ይሻሻላል እያልኩ ነው። ሂድና ሻውን ቀስ ምጣ። ቃሲም፣ እስቲ አንተ እውነቱን ንገረኝ። ነጃ ሰራተኞች እንደሚወጣብህ ታውቃለህ? ምንም አልገባኝም። እንዳልገባህ አትምሰል። ነጃ ሰራተኞችን የአጎቴ ልጅ ድርጅት ነው እያለ እንደሚወጣብህ ታውቃለህ ወይስ አታውቅም? እሱን አውቃለሁ። አንዳችሁ እንኳን አትናገሩ። አንዳችሁ ምን ብለን እንነግራለን? የሚያደርገውን በጠቅላላ ነዋ። አብዛኛው ሰራተኛ የአጎቴ ልጅ ስለሆነ እንዲቆጣጠረን የፈቀድክለት ነው የመሰለው። ደግሞ ብዙ ጊዜ ውሳኔውን ስለምደግፍለት ለሚያደርገው ነገር ሁሉ እውቅና የምትሰጠው ነው ይመስላል። ከዛሬ ጀምሮ ግን ድርጅት ውስጥ የሚከሰተውን እያንዳንዱን ነገር ለእኔ መናገር አለበት። እሺ? እሺ። እንደውም ተው፣ ነገ ሁሉንም የድርጅቱ ሰራተኛ ስብሰባ ጥሩልኝ። እሺ። ካሚ፣ አንተ የሰው ኃይልን ማስተዳደሩ የከበደ ይመስለኛል። ኧረ አልከበደኝም። ግድ የለም፣ በአንተ ቦታ ሌላ ሰው እፈልጋለሁ። አንተ ደሞዝና ጥቅማ ጥቅም ሳይነካብህ ወደ ሌላ ክፍል ትዘዋወራለህ። እሺ። ለጊዜው ግን ሰው እስካገኝ ድረስ በስራ ትቀጥላለህ። እሺ። ግን እኮ ትክክል ነው። ምንም ዘመድ ቢሆን እኮ መበደል የለበትም አይደል እንዴ? ሻውን እንዴት ነው መልቀቂያ የምጽፍለት? ለማንኛውም ሰራተኛ እንደሚጻፈው ትጽፍለታለህ፣ አለቀ። እሱማ እንደሚደረገው ይደረጋል፣ ግዴታዬ ነው። እኔ እኮ የሚገርመኝ አንድ ሰው ዘመድ ስለሆነ ብቻ ሀቁ መዞለም አለበት? እኔ ይዞለም የሚል ቃል አልወጣኝም። እኔ እያልኩ ያለሁት ለልጁ መልቀቂያ መጻፍ ከበደኝ ነው። ለማንኛውም ወደ ስራችን የምንገባ ይሻላል። አዎ እሱ ነው የሚሻለው። ምን አይነት ሰው ነው እባክህ? እኔ ነሯሩ አምጥቶ እሱ ሄዳል። ጠብቆ ነው የሄደው። ምን ያጣድፏል? ምን ያሯሩጧል? ለዚህ ለብጣሽ ወረቀት በአስቸኳይ ስለፈለገው ይሆናል። እና ከፈለገ አይጠብቅም። ለማንኛውም ሲገባ ይደውልልኝና ያምጣልኝ ብለዋል።
ደግሞ ሌላ ቦታ ላይ ነው የራሱ ጉዳይ። አረ ሂድለት። ደውልኝ ማለት እንደነገርከኝ እንዳትነግረው እሺ? ነግሬሃለሁ። የምትባለውን ብቻ ስማ። አልነገርከኝም። እኔም አልሰማሁም። እኔ ነግሬሃለሁ። እኔ እናንተ ከመቼ ጀምሮ የተስፋፈጥ ነው? ስራን አርፈ ብትሰራ ይሻላል። ከፈለኩ ዛሬ አባርሃለሁ። እሺ? ገላገልከኛ። ይህን ነገር እንዳረሰው አረሰ። በጣም ገርምሰው ነው መጣው ደረስኩ እያልክ እየዋሸህ ደግሞ አሁን እንዲህ ስትል ስታወራ ትንሽ አታፍም? ምን አገባ? እስቲ ወረቀቱን አንተው ፈርምልኝ። እኔ ፈርሜ እሰጥቻለሁ። በጣም አሪፍ። ዝም ብለህ ኮን የምትጨናነቀው? ወይ ዝም ብለህ ምንድነው መታሽ ሞትተው? በአንተ ምክንያት ስራ ያደገው ውስጥ ገብቷል። አሁን ይደውልልኝና ያለበት ድረስ መጥቶ ያቀብልኝ ብሏል። ሂድ አቀብለው። እዚህ ቢሮ እንዴት ነው? ዛሬ የተፈጠረ ነገር አለ እንዴ? ለምን አትወጣልኝ? ስራሽ አትወጣልኝም? አዎ ውጣልኝ። ስራ የልስራበት ባልሰራል። እኔ ነጃ አይደለሁ። በጉጉት ነው የምጠብቀው። በጉጉት ያገላገልከኝ አለ። አንተ በጉጉት እኔን? አዎ በጉጉት። ሁለትሽንም የልብ ልብ ማን እንደሰጠሽ ነው ያለው። ይኸው ጃቢሬ በጣም በፍጥነት ነው የመጣው። ቀላል በፍጥነት ታክሲ ሳጣ በባጃጅ፣ ባጃጅ ሳጣ በእግሬ፣ እግሬ ሲደክመኝ ደግሞ በባጃጅ። በቃ ዝም ብላ ትለፍልፍ። ጠብቅ። ይሄኛው የሶስት ወር ደሞዝ እና ኮሚሽን ነው። ይሄኛው ደግሞ የስንብት ደብዳቤ ነው። እና ልታባረኝ? አዎ ላባረ። አልገባኝም። ላባረ? እዚህ ድርጅት ውስጥ አንተ እየበጠበጥከኝ ያለው? ይሄ እኮ ያጎቴ ልጅ ድርጅት እኮ ነው። እንዴት ቢሆንስ? እኔ ያጎቴ ልጅ በሆነ አንተ መብት መበጥበጥ መቻል አለብህ እንዴ? ቺ ይዛችሁልኝ አልወጣም። ውጣልኝ። አሁን አልወጣም። ይዛችሁልኝ ውጣ። አልወጣም። ይዛችሁልኝ አልወጣም።